بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته እንግዲህ እስካሁን የነበሩት መሻይኾች በኦሮሞኛ ስለተናገሩ የነሱን ትርጉም ነው በአማርኛ ኢንሻአላ በቅድሚያ ያው እንግዲህ ያላህ ሱብሃነ ወተዓላ ፈቃድ ሆኖ እዚህ ቦታ ላይ ድጋሚ ምናልባት ባለፈው ላጭር ጊዜም ቢሆን ለመምጣት እድሉን አላህ ወፍቆናል እዚህ ቦታ ላይ እንድንገናኝ ስላደረገን አላህ እናመሰግናለን አልሐምዱሊላህ ረብል ዓለሚን እንግዲህ ባለፉት 6 እና 7 አመታት በኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ ላይ እንደ ማህበረሰብ አገር ላይ የነበረው ሰው በተለያየ አይነት መልኩ ኃላፊነቱን ለመወጣትና ግዴታው ላይ ለመገኘት ከፊት ለፊት ቆሞ ድምጹን ሲያሰማ የነበረበት ሂደት እንደነበር ይታወቃል። ምናልባት እንደ አገር ዛሬ ላይ ኢትዮጵያ ላይ ለተፈጠረው ለውጥ ትልቁ ምክንያት የሆነው የሙስሊሞች ትግል እንቅስቃሴ ፈርቀዳጅ በመሆኑ ነው። ፍርሃትን ሰብሮ ሰዎች በፍርሃት ድባብ ውስጥ በነበሩበት ከ1997 በኋላ እንደ ኢትዮጵያን አቆጣጠር ፍርሃቱ በጣም ሀይሎ በነበረበት ጊዜ በዲኔ አልደራደርም መብቴን አላስነካም በዲኔ ላይ ጣልቃት ገቡን ብሎ ፊት ለፊት ቆሞ ከጦጋቶች ጋር ካምባገነኖች ጋር የተፋጠጠው ሙስሊም ማህበረሰብ ለኢትዮጵያ እንደ አገር ትልቅ ሞዴል እንቅስቃሴን አድርጓል። በዛን እንቅስቃሴ ውስጥ አገር ላይ የነበረው ሰው ፊት ለፊት ተጋፍጦ የቻለውን ነገር ሲያደርግ ከሀገር ውጭ የነበራችሁት እናንተ የነበረው ጩኸት፣ ለቅሶ፣ ዱዓ፣ ድጋፍ ቀላል እንዳልነበር ሁላችንም እናስታውሳለን። ያ የእናንተ ድጋፍ የእናንተ ዱዓ እንግዲህ ደርሶ ዛሬ አገር ተለውጦ እኛም አላህ ፈቅዶ ከስር ወተን የሙስሊሞች ጥያቄ ደግሞ አንድ ሁለት ያለ መልስ ያገኛ ያለበት ሂደት ላይ መሆናችን ኤለኛ ትልቅ ድል ነው። አልሐምዱሊላህ ረብል ዓለሚን። ለአላህ ምንም የሚሳነው ነገር የለም። የትናንትን ጨለማ ገፎ ዛሬ ብርሃን ላይ እንድንገኝ ጭላንጭሉን ያያየንበት ያለ ጊዜ ላይ ነንና ይሄ ቀላል ነገር አይደለም። በተለይ በዚህ ሂደት ውስጥ ብዙ ነገር ስላየንበትና ብዙ ዋጋ ስለተከፈለበት እንደ ማህበረሰብ የሚኒሶታ ማህበረሰብ ሙስሊሙ ማህበረሰብ በዚህ ሂደት እንቅስቃሴ ላይ የነበራችሁ በጣም የጎላ ሚና እንደነበር እናምናለን። ያደረጋችሁት ለአኸራችሁ ለዲናችሁ ቢሆንም ከኛ ጎን ቆማችሁ ላደረጋችሁት ነገር ሁሉ በሙስሊም ማህበረሰብ መፍትሄ አፈላላጊ እና በትግሉ እንቅስቃሴ ስም ለአላህ ስንል እናመሰግናችሁ እንወዳለን እናመሰግናችኋለን እንወዳችኋለን እናከብራችኋለን። እዚህ ማህበረሰብ ጋር ዛሬ ተገናኝተን ደግሞ እንደዚህ አይነት መድረክ በመፈጠሩ በጣም ደስተኞች ነን። እዚህ መድረክ ላይ ቁሜ ነኝ እነዚህ ሁሉ ዑለሞችና መሻይኾች ባሉበት ለእናንተ ምጨምርላችሁ ዕውቀት ማመጣላችሁ ለውጦ የማስተምራችሁ ነገር አይኖርም። ምናልባት መገናኘቱ የሚፈጠረው አየር በመገናኘታችን ብቻ የሚገኘው በረካ ራሱን የቻለ ትልቅ ዋጋ ስላለው በመገኘታችን ብዙ ነገር እንደሚኖር ተስፋ እናደርጋለን በአላህ ፍቃድ። እንደ አጠቃላይ ምናልባት ዛሬ ላይ እኛ እዚህ ስንገኝ ብዙ ኪሎ ሜትሮችን አቋርጠን ስንመጣ የተለያዩ አይነት ነገሮች ይኖራሉ። ግን ይሄንን ማህበረሰብ መገናኘት እንደ አንድ ትልቅ ሰክሰስ እና እንደ አንድ ትልቅ ውጤት ስለምናስበው ነው ብዙ ነገሮችን ተተናንተ ጋር ለመገኘት የመጣ ነው። እዚህ ስንመጣ ደግሞ ከምንሰጠው የምንቀበለው ብዙ ነገር እንዳለ ስለምናምን ነው። ከምናስተላልፈው የምናገኘው ጥቅሙ ይሰፋል ብያምናለሁ። ለኛ ሐቂቃ እነዚህን የመሰሰሉ ትልልቅ አባቶችና እንዲሁ ሽማግሌዎች የዲን ያገር ባለውለታ የሆኑ ሰዎች ፊት ቆሞ መናገር አይደለም መገናኘቱ ቀላል ዋጋ አለው በያላስብም። ከዚህ አንጻር እንደተገናኘን እንግዲህ እስልምና ዲኑ በባህሉም በባህሪውም በታሪኩም የሚታወቅበት ማንነቱ የተወሰነ ግለሰቦች ኃላፊነት ሆኖ አልኖረም። በተወሰኑ ሰዎችም ተሸፍኖ እዚህ ደረጃ የደረሰ ዲን አይደለም። رسول الامين حبيب المصطفى صلى الله عليه وسلم نبي محمد صلى الله عليه وسلم رسالهن يزو سنص ما يعينني حتى ابلغ رساله ربي يجتاين رساله لعالم اندادرس لسو لجوج كله اندادرس كغني يميقوم ما نو بلاو طري ادرغوال طريو لتوسن فئه لهونه جروب لهونه يتمرط اكل ايدلم
በወቅቱ ለነበረው ማህበረሰብ ሴት ወንድ ትልቅ ትንሽ የተላለፈ ጥሪ ነበር። ለዛም ጥሪ ምላሽ የሰጡ ሱሐባዎች ከትንሽ እስከ ትልቅ ከተከበሩ ሰው ከሚባሉ ከትልልቅ ሰዎች እንዲሁም ደግሞ ተራ ተብለው እስከተናቁ ባሪያ ተብለው እስከተዋረዱ ነብላልን አይነት የመሳሰሉ የእስልምና ብርቅ የልጆች የመሰሉት ሁሉ ምላሹን ለመስጠት ፊት ለፊት ቆመዋል። ያ መሆኑን ማሳያ እንደ ትንንሾቹና አሊ ኢብኑ አቡ ጣሊብን سنመለከት ትልልቆቹና አቡበከር ሲዲቅን እናገኛለን። ከዛም በላይ እድሜያቸው የነበሩትን እድሜያቸው የገፉ ትልልቅ ሰዎች እስልምና በሁሉም ፊአ ተረርቷል። የወጣቶች ዲን ብቻ አልነበረም፣ የወንዶች ዲን ብቻ አልነበረም፣ የሴቶች ዲን ብቻ አልነበረም፣ የሁሉንም ይዟል። ህፃናት سنፈልግ ተአምር የሰሩ ህፃናትን እናገኛለን። ሴቶች ስናይ ወንድን ያስናቁ ሴቶች እናገኛለን። ወጣቶችን سنመለከት ወጣቶችን ያስናቁ ትልልቅ ሽማግሌዎች አወለ ሶፍ ላይ ቆመው ይሄን ዲን ወደ ተሻለ ደረጃ እንዲሸጋገር ምክንያቱ ነውለታል። ስለዚህ የሁላችንም ኃላፊነት ነውና የሁሉም ድርሻ ደግሞ ይለያያል። ሁሉም ሰው በአንድ መስመር ላይ አይሰለፍም። ሁሉም ሰው አንድ አይነት ነገር አይኖረውም። በሰሃባዎች ዘንድ سنመለከት ابن مسعودن مناገኛቸው رضي الله عنه ቁርአን ላይ ነው። ابن مسعود እኮ የጂሃድ ደውር የላቸው እና حسان ابن ثابت شاعر رسول الله የነብዩ ገጣሚ ናቸው። በግጥማቸው ጠላትን አንቀጥቅጠዋል፣ ከሃዲያኖችን ሁሉ ድንበር አስለቀቀዋል። ነገር ግን በእጃቸው ሰይፍ ይዘው አንድ ካፊር አንገት መምታት የሚችሉ ሰው አልነበሩ። ሚና ነበራቸው ሁሉም ተخصص خالد ابن وليد አይነት ሰይፍ الله المسلول የአላህ የተመዘዙ ሰይፍ የተባሉ ጀግና። ነገር ግን ቁርአንን እንኳን አስተካክለው የሚቀሩ ሰው አልነበሩም ረዲየላሁ ዐንሁ። በቃ የተመረጡበት ኃላፊነት አለ፣ የተገረላቸው መስመር አለ። ዲኑ ምንድነው? ሁሉም በሚችለው አቅም ለዲኑ ኃላፊነቱን እንዲወጣ ድሉን ከፍቷል። ይሄ እኮ ነው የኢባዳው ተነው። አንዱ ጾም ይገራለታል፣ አንዱ ሶላት ይገራለታል፣ አንዱ ሐጅ ይገራለታል፣ አንዱ ሌላ። አላህ ተነው አደረገው። ሁሉም በሚችለውና በሚከፈትለት የራሱን ኃላፊነት እንዲወጣ የዲኑ ግዴታው ላይ እንዲገኝ ለማድረግ ነው ይሄ ዲን በሩን የከፈተው። ከዚህ አንጻር እኛም ሁላችንም ኃላፊነታችንን በመወጣት ግዴታችን ላይ በመገኘት መስራት የምንችለውን ስራ በመስራት ለዚህ ዲን የምንችለውን ኸይር ማበርከት፣ የምንችለውን ኸይር መስራት። ምናልባት ለእስልምና መስራት እድል ነው። እስልምናን እንድናግዝ ወይም ደግሞ ለእስልምና ኸይር እንድንሰራ አላህ እድል ሲሰጠን እኛ ተመርጠን ነው እንጂ እኛ ባለውለታ ሆነን አይደለም፣ ለኛ የተሰጠ ድል ነው። ከዚህ አንጻር ይሄ ዲን ላይ የምንችለው ነገር ሰርተን ለማለፍ ሁላችንም እነዚህ አይነት መድረኮች መፈጠራቸው የማናቃቸውን እንድናቅ የምናቃቸውን እንድንሰራ ድሉን በሩን ይከፍታሉ። በመሐከላችን የሚፈጠሩ ግንኙነቶች የርስ በርስ ትውቅና አንዱ ላንዱ ሰነድ ወይም ደግሞ ድጋፍና ጥንካሬ መሆኑን ማሳያ ሆነው የተሻለን ስራ ለመስራት የተሻለ ነገር ለመፍጠር እድል የሚያመቻቹልን መድረኮች ናቸው። ከዚህ አንጻር ነው እንግዲህ ምናልባት እነዚህ ግንኙነቶቻችን የተሻለ ነገር እንድንሰራ ያደርጉናል። የበለጠ ለዲን እንድናስብና እንድንጨነቅ የምንችለው እንድናበረክት እድሉን ይፈጥሩልናልና እነዚህን መድረኮች ሐቂቃ ሁላችንም የበለጠ ታድመንባቸው ተገናኝተንባቸው ስለዲናችን ተመካክረንባቸው ዛሬ ካለንበት የተሻለ ነገር መፍጠር ለኡማውና ለዲኑ የተሻለ ነገር ማበርከት የያንዳንዱ ሰው ኃላፊነት መሆኑን እናስባለን። ቀደም እንዳልኩት በሁሉም ማህበረሰብ ውስጥ ሊሰሩ የሚችሉ ስራዎች አሉ። ሁሉም ኃላፊነቱን ለመወጣት ዝግጁ ሲሆን ወጣቶቹ ባላቸው ጥንካሬና አላህ በሰጣቸው ቁዋ ይሄን ዲን ከነሱ የተሻለ ተረድቶትና ተገንዝቦት የበለጠ ነክቶ ውጤት ሊያመጣ እንደሚችል እንደለለ አምነው የዲኑን ኃላፊነት መቀበል ግዴላቸዋል። ዲኑ ላይ ለመቆም ለብዙ ነገር ተጠርተዋል። የብዙ ነገር ጥሪ ዛሬ እግራ ለማድረግ ለተለያየ ዓላማ ለመጠቀም ወጣቱ ይጋበዛል። በተለይ እናንተ የምትኖሩበት ሀገር እዚህ አሜሪካ የሚባለው ሀገር ላይ ብዙ ነገሮች መንገድ ላይ አስተቱ የሚችሉ አቅጣጫ ላይ ያስለውጡ የሚችሉ የተለያየ የጥፋት ግብጃዎች ወጣቶች ላይ አሉ። ያን አልፎ እዚህ መስጊድ መምጣት ቀላል ድል አይደለም። ከመሆኑ ጋር ግን ይሄ ብቻ አይደለም ደግሞ ውጤትና ድል ብለን የምናስበው ከዚህ የተሻለ ነገር ሰርተን ለሌሎች ሞዴል መሆን እንደምንችል ማሳየት ስንችል ያ ነው የኛ ትልቅነት መገለጫ። ሰዎች ጨለማን በሚመርጡበት ጊዜ ብርሃንን ይዘው ለሰዎች ጨለማን የሚገፉበትን ብርሃን ይዘው የሚመጡ ወጣቶች ያስፈልጋሉ። የትናንት የእስልምና ወጣቶችን የታሪክ ወጣቶችን አስቧቸው። በእስልምና ታሪክ ውስጥ የነበሩት
እድሚያቸው ከ20 አመት በታች ሆኖ እነ ሙስአብ ኢብኑ ዑመይርን የመሳሰሉ አወሉን ሰፊሩን ፊል እስላም የመጀመሪያው እስላም አምባሳደር ይሄን ክብር አስቡትማ ኢኽዋ የ18 አመት ወጣት የመጀመሪያው እስላም አምባሳደር እስልምናን ለሰዎች ለማስተዋወቅ እነ ሙዓዝ ኢብኑ ጀበልን የመሰለ ታላቅ ሰው በእስልምና ወይም በአለም ታሪክ ውስጥ ትልቅ ሚና የነበረው በአረቢያን ምድር የመንን ያክል ማህበረሰብ ለመለወጥ ዳዕዋ ለማድረግ የተመረጠ ወጣት በወጣትነት እድሜያቸው ትልልቅ ኃላፊነትን የተያዙ እነ ዘይድ ኢብኑ ሳቢት ቁርአንን የተሸከሙ ቁርአንን ለትውልድ እንዲሸጋገር ኃላፊነቱን የተሸከሙ ወጣቶች እኔ እናንተ ምንለካው በእነዚህ ወጣቶች ነው እነ ኡሳማ ኢብኑ ዘይድን የመሰለ የ16 የ17 አመት ወጣት ሆኖ እነ አቡበከር እነ ዑመር ያሉበትን ጦር እንዲመራ የተመረጠ ወጣት ምን አይነት አቅም ቢኖር ነው ምን አይነት ጥንካሬና ብርታትና ምርጥነት ቢኖራቸው ነው የነብዩን አይን ሞልተው ለዛ ሁሉ ኢማራ መመረጥ የቻሉት እነ ሙስዓብ እነ ሙስዓብ ኢብኑ ዑመር እነ ኡሳማ ኢብኑ ዘይድ ረዲየላሁ ዐንሁማ ይሄ ምርጫ እንዲሁ የመጣ ምርጫ አይደለም ዛሬ ለአንድ ሰው አሚርነት የሚመርጡት ወጣት ይገኛል ከኛ ውስጥ ሙስተሂል ነው የነብዩን አይን ሞልቶ በዛን ዘመን እነ አቡበከር እነ ዑመር እነ ሰዓድ ኢብኑ አቢ ወቃስ እነ አምር ኢብኑ አስ ባሉበት ቦታ ላይ ያንን ትውልድ እንዲመራ ከፊት ጦር እንዲመራ የመረጧቸው ወጣቶች እንዲሁ አይደሉም። ራሳችንን የምናወዳደረው ከእንደዚህ አይነት ወጣቶች ጋር ነው። አንተ እኔ በአሁን እድሜያችን ላይ ትናንት እነዛ ሰዎች የነበሩበት ማንነት ላይ ይዘን ያን ኃላፊነት ለመሸከምና የተሻለ ሞዴል ሆኖ ለመገኘት ራስን ማዘጋጀት ግድ ይላል። እነዚህ አይነት ንድሎች በመጠቀም ወደ ዲኑ በመቅረብና በማወቅ ከዑለማዎች ስር በመኖር ኃላፊነታችን ለመወጣት መዘጋጀት ግድ ይላል። ወጣቶች በተለይ ዲኑ ከኛ ብዙ ነገር ስለሚጠብቅ ኃላፊነታችን ሰፊ ስለሆነ ወጣትነታችን ይሄን ለመቀበል የሚያስችል እድል ስላለው ይህ ማለት እድሜያቸው የገፉ አባቶች ሚና የላቸውም ማለት አይደለም። ታሪካችን ብዙ ሰዎች እናሳይቶናል። እነ ሙሳ ኢብኑ ኑሰይርን የመሳሰሉ ትልልቅ ሰሃባዎች ረዲየላሁ ዐለይሂም የ76 ዓመት ሽማግሌ ሆነው ነው እንግዲህ የአንደሉስ ምድርን ስፔንን ለመክፈት የተንቀሳቀሱት። እነ ዑመር አልሙኽታር እድሜያቸው ሰባዎቹን ተሻግሮ ነው የጠላትን ወይም የወራሪ የድንበር ተሻጋሪን እና አገር ሊያጠፋ የመጣን ኢጣሊያ ፊት ሀቅ ጋር ፊት ለፊት ቁሞ የታገሉት። እድሜያቸው አልገደባቸውም ሀቅን ከመወጣት፣ እድሜያቸው አልገደባቸውም ለዲናቸው ከመቆም። ያ ማለት አሁን የሚፈልገው ምን አለ ሂማ የሚባል ነገር አለ ውስጥ ላይ ያለ ጥንካሬ። ዛሬ ወጣቱ ነው የሸመገለ ሽማግሌ ሆኖ ወጣት የሆነው በስቷል። ወጣቱ ሽማግሌ ሆኗል፣ እጁ ተሰብስቧል። አላህ ያዘነለት ሲቀር እድሜው ከገፋው ሽማግሌ የበለጠ ደክሟል። ይሄ የመጣው ማንነትን ከመርሳት የተፈጠረበትን ዓላማ ከመዘንጋት ዲኑን ካለማወቅና ነገ የሚጠብቀውን ሙስተቅበል ከመርሳትና ካለማየት የመጣ ማንነት ነው። ያንተ ማንነት የኔ ማንነት አይደለም። እኛ የማን ተከታዮች? ኡመት ሙሐመድ የዛ ትውልድ ተከታዮች ነን። ዑመር ኢብኑ ኸጣብ ረዲየላሁ ዐን አላህ ስራቸውን ይውደድላቸውና በአንድ መንገድ ላይ እንግዲህ ዑመርን ታውቃላችሁ፣ አንድ ወጣት እየነጠረ እየጠቃ ሲሄድ አገኙት፣ አቆሙት። ያመሃል አሉት። አያመኝም አላቸው። ታዲያ ለምንድን ነው እንደዚህ የምትሄደው አሉት። ዑመር እንዳንተ አይነት ቀጥ ብለህ ለምን አትሄድም አሉት። ከኡመት ሙሐመድ እንዳንተ አይነት ወጣትን ማየት አንፈልግም አሉት ዑመር ረዲየላሁ ዐን። ማንነቱን የዘነጋ ለምን እንደተፈጠረ የማያቅ በተራ ስሜት ተሞልቶ በባዶ ማንነት ራሱን ኮፍሶ የሚሄድ ወጣት ያን አይደለም። ውጫችን ሌሎችን መስሎ ውስጣችን ተበላሽቶ እንድንሄድ አይፈልግም ኢስላም። እኛ የራሳችን ማንነት አለን፣ የራሳችን ባህል አለን፣ የራሳችን ታሪክ አለን። የምንዋሰው ምንም ከሌሎች የምንወስደው ማንነት የለንም የምንሰጠው ካልሆነ በስተቀር። ሌሎችን ልናድንበት የምንችልበት ሌሎችን ልንበራ የምንችልበት ማንነት አለን እንጂ ከነሱ እስቲ አራ አድርገን ተውሰን ራሳችንን ዝቅ አድርገን ተዋርደን አንሄድም። ሊሰጡን የሚችሉት ነገር የላቸውምና ምን ይሰጡናል ለኛ? ናም መቼም መልካም ነገርን እውቀትን ከማንም እንድንወስድ ታዘናል። አስሉ የኛ ስለሆነ ባለቤቶቹ ነንና ልንፈልገው ግድ ስለሚገባን ከዛ ውጭ ምናቸውን ነው የምንከተለው? ምናቸውን ነው ልንይዝ የምንችለው? ዛሬ ወጣቱ የሆነ ፊልም አክተርን ለመከተል ይሞክራል። ያ ፊልም አክተር ግን ማንነቱን ያጣ ራሱን በሐሺሽና በሱስ የደበቀ ጥፋት ውስጥ የምኖር ወራዳ ሰው እኮ ነው። ግን የሆነ ፌም ተብሎ አደባባይ ላይ ወጥቶ ራሱ ጎልቶ የሚታይን ሰው ያለ መምሰል ሞክራለን። እሱ እንኳን ሊሰጥህ ካንተ የሚወስድ የሚፈልግ አካል ነው፣ ምንም የለውም። ይሄ ወጣት
ማንነቱን ሲያውቅ ዲኑን ሲገነዘብ ቀድም እንዳልኩ ተለዚ ነው ወጣቱን የሸመገለ ወጣቱን ማንነቱን ያጣ እድሜያቸው ገፍቶ ደሞ ሌላል የወጣቱን ህም ተሸክመው የወጣቱን ቁዋና ይጥንካሬ ይዘው ከእድሜያቸው ሳይገድባቸው ዲኑ በሚፈልጋቸው ቦታ ላይ ኃላፊነታቸውን ሲወጡ ነው ያለ ሴቶች እህቶቻችን በብዙ መልኩ እስልምና ኤዲን ባንድ ግሬት ተራመደ ዲን አይደለም ወይም ባንድ ክንፍ መብረር የሚችል ዲን አይደለም ትናንትና እንግዲህ እስላም ሲነሳ ነብዩ ሲነሱ እናታችን ኸዲጃ ይነሳሉ ረዲየላሁ ዐንሃ ኸዲጃ ባልነበሩ ኤዲን የት ላይ ነበር አስቡት ኸዲጃ ይሄን እስልምና ነብዩን ባይረዱ ዛሬ ኤዲን ምን ላይ ነበር እንግዲህ ምድራችን ላይ አላህ አሰላሙ አለይኩም ብሎ በሐያት ላይ ያሉ ሰላምታን ላከላቸው ታላቅናት ናቸው እናታችን ኸዲጃ ያ ክብር ዝም ብሎ የመጣ ክብር ይመስላችኋል ለማን የተሰጠ ክብር ነው የትኛው ወንድ ነው አይሻን ሊወዳደር የሚችለው እናታችን አይሻ ረዲየላሁ ዐንሃ ይሄ ክብር ዝም ብሎ አልመጣም ይሄ ደረጃ ዝም ብሎ አልተገኘም እነዚህ ሰዎች ያንቺ ሞዴል እነዛ ሴቶች ናቸው እናስማ እነሱ መያ ናቸው እነዛ ሰዎች በታሪክ ላይ የፈጠሩት ተጽኖ ያመጡት ለውጥ ሐቂቃ ሴት ናቸው ተብለው ሴትነታቸውን ያስረሱ ምናልባት ከወንድ በላይ የነበሩ ሴቶች ነበሩ በሁሉም ፈን ላይ ተገኝተዋል እነዛን ማንነቶች ስናስብ ዛሬ የኛ ሴቶች አላህ ያዘነላቸው ሲቀር ምን ላይ ናቸው የትኛው ጉዳይ ነው የሚያስጨንቃቸው ስለምንድን ነው የሚጨነቁት እናታችን ሙአይመንን እንትና በረካ ነብዩ ሰለላም እናቴ የሚሏት ታላቅ ሴት ናቸው አይደለም ነብዩ ሰለላም ከመቱ በኋላ አቡበከር ሲዲቅና ዑመር አቡበከር ሙርቢና ያ ዑመር ነዙሩሃ ሙአይመን كما كان يزورها رسول الله صلى الله عليه وسلم ሂደንስቲን ዘይራት ሙአይመን ነብዩ እንደሚዘይሯት ብለው እናታችን ሙአይመን ሊዘይሯቸው መጡ እናታችን ሙአይመን ነብዩ ነበር እየመጡ የሚዘይሯቸው ነብዩ ካለፉ በኋላ በነብዩ ሙትካ አቡበከርና ዑመር ሲመጡ ሲያዩ አለቀሱ አልቻሉ ሲያለቅሱ አቡበከር ጠየቋቸው ሙአይመን ለምንድነው የምታለቅሽው ለነብዩ ሞት ነው የምታለቅሽው ነብዩን እኮ አላህ ከዚህ የተሻለ ሀገር አድርጎላቸዋል የተሻለ ቦታ ማዘጋጅቶላቸዋል አሏቸው እኔ ለነብዩ ሞት አይደለም ማለቅሰው እኔን የሚያስለቅሰኝ እንቅጣዕ ወህይ ነው ያ ነብዩ ጋር የመጣ የነበረው የተቋረጠ ወህይ እንጂ የሚያስለቅሰኝ ነብዩንም አላህ ከዚህ የተሻለ ሀገር እንዳደረገለት ታውቃለሁ ርቀታቸውን ተመልከቱት የሚያስጨንቃቸው የሚያሳስባቸው ውስጥ የሚጨንቃቸው ነገር የሰለፎቻችን ሚስቶች አንዷ የሰለፍ ሴት ባሏን ምን ነበር የምትለው ከቤት ሲወጣ ሐላል እንጂ እንዳታበላን ሐላል እንጂ እንዳታለብሰን ሐላል እንጂ እንዳታጠጣን በጥም እንሶብራለን በረሃብ እንታገሳለን ታርዘንም መሶበር እንችላለን በጀሃነም ግን መሶበር የሚችል ሰውነት የለንም ዛሬ ጎረቤቴ ያላት ለኔ ሳታደርግልኝ ብቻ ከየትም ማምጣው የትም አርገ ልጆቼን እኩል አድርጋቸው የምትል ሴት ካልሆነች አላህ ያዘነላት ካልሆነ ስንቶቻችንን ያንፈለግ የምንከተለው ውድድሩ ሌላ ሆኗል ፉክክሩ ሌላ ሆኗል ግን እስላም ከዚህ ሁሉ በላይ ስለሆነ ነው ዲናችን ከነዚህ ሁሉ ከጥቃቅን ጉዳዮችና ከዱንያ አጀንዳዎች የወጣ የተሻለ ነገርን ያዘጋጀልን መስመር ስለሆነ ያን መስመር ተረድተን ስንኖር ብቻ ነው ነጃ ልንወጣ የምንችለው ወንድሞች እህቶች እንዳጠቃላይ ዛሬ እኛ ያለንበት ተጨባጭ ዲኑ ከኛ የሚፈልገው ነገር በጣም ሰፊ ነው ይሄን ዲን ቅድም ሼክ አሚን ኢብሮ ሲናገሩ እንደነበረው ተአውን ይፈልጋል በመተጋገዝ ብቻ ነው ልናሻግረው የምንችለው ይሄ ዲን ምናልባት ብንሰራለት ለኛ ክብር ነው ባንሰራበት ደግሞ አላህ ባሮች ሞልቶታል እኛን ወስዶ ሌሎች ይተካል ፈእንተ ተወለው ነው አይደለም ፊታችሁን ብታዞሩ ከናንተ የተሻለ ህዝቦችን ቀይረን እናመጣለን ይላል አላህ Subhanahu Wa Ta'ala እናንተ ቀረባችሁ እንጂ ዲኑ ባለቤት አለው እኛ ይቀርብናል እንጂ ዲኑ ሰው አለው በግለሰብ የሚረዳ ያረጋል አላህ በመድራችን ላይ እኮ ሰዎችን አሳይቶናል አላህ ኡማንም ይወክሉ እነ ኢብራሂምን አለይሂ ሰላም የመሰለ ሰው ኡመተን ቃኒታ ይላቸዋል ግለሰብ ወጣት የማህበረሰብን ሚና የሸፈነ የአንድ ጄኔሬሽንን ማንነት የወከለ ሰው አብጥቷል እኮ አላህ Subhanahu Wa Ta'ala እንደና አቡበከር ሲዲቅ አይነት ብቻቸውን ቁመው ጄኔሬሽን የተባሉ የኡመት መሐመድ ኢማንን ተሸክሟል የተባሉ ሰውን አብጥቷል እኮ አላህ ሩጁ ላይ ነበራቸው ሰዎች አቡበከር አንድ ተራ ግለሰብ ቀጠን ያሉ ረዘም ያሉ ሰው ግን የነበራቸውን ኢማን ሚዛን ተመልከቱት ወንድሞቼ እህቶች ይሄ ዝም ብሎ ይመጣ አይደለም ዝም ብሎ ሊመጣ የሚችል ነገር አይደለም
እንዲሁ የመጣ ነው ብላችሁ ታስባላችሁ አይደለም? እንግዲህ አቡበከር ላይ የሚባል ነገር አለ አይደለ? ማሰበቀኩም አቡበከር ቢከስረቲ ሰላት ወላ ቢከስረቲ ሲያም ወላኪን ሰበቀኩም ወቀረ ፊ ቀልቢ። አቡበከር በሶላት ብዛት በጾም ብዛት አይደለም በደረጃ የቀደማችሁ፣ ግን በአንድ ነገር አለፋችሁ። ልቡ ላይ በነበረች አንዲት ነገር ቀደማችሁ አሉ ረሱል አሚን። ሐቅን ይወዳል፣ ለሐቅ ሲል ዋጋ ይከፍላል። አቡበከር ፊት የሚቆም ነገር አይኖርም። ኡማ ናቸው፣ ግለሰብ እንደ ኡማ ግለሰብ ሆኖ እንደ ሺህ የተቆጠሩ ሰዎች አሉ፣ እንደ መቶ የተቆጠሩ ሰዎች አሉ። ሀያታቸውን ደግሞ እንደ ራሳቸው ብቻ የሚኖራሉ። በጣም የሚያሳዝነው ግን ራሳቸው መሆን ሳይቀሩ ሪጃሉ ስፍር ይሏቸዋሉ። ከሰው በታች ሆኖ የሚኖሩ ሰዎች ደግሞ አሉ፣ ኑረው እንዳልኖሩ የሚቆጠሩ ሰዎች፣ ኑረው እንደሌሉ የሚታሰቡ ሰዎች፣ በመኖራቸው ጉዳት ካልሆነ ጥቅም የሌላቸው ሰዎች። አላሁመ ነጅና ያ ረብ። እንደዚህ አይነት ሰው መሆን ከሳረ ነው። ከመኖራቸው ያለመኖራቸው የሚመረጥ ሰዎች ማለት ነው። በመኖራቸው ምድር የምታዝንባቸው፣ ዱንያ የምትከፋባቸው ሰዎች። ሌሎቹስ ዱንያ ትናፍቃቸዋለች፣ መሬት ፈገግታቸውን ትሳሳለች። ሞተው ይታወሳሉ፣ አልፈው ይዘከራሉ። ሁልጊዜ ዱንያ የነሱን መልካም ተግባር ትናፍቃለች። እንደዚህ አይነት ሰዎች ሁልጊዜ ጨማሪዎች ናቸው፣ ለሌሎች ጠቃሚዎች ናቸው። በመኖራቸው የመኖራቸው ዋጋ ማሳየት የቻሉ ሰዎች ናቸው። ዛሬ የሚፈለገው ይሄ ነው። ይሄ ዲን ካለንበት ተጨባጭ አንጻር የተሻለ ነገር ለመስራትና ውጤታማ ሆነን ለማለፍ ዱንያ ላይ ጨማሪ እንጂ ተጨማሪ ላለመሆን፣ ኸይርን አምጪ እንጂ ሸክም ላለመሆን። ሁልጊዜ እናገራለሁኝ፣ በጣም ስለሚስበኝ ንግግራቸው። ሙስጠፋ ራፊ የሚባሉት ግብጻዊ ምሁር ዋህየል ቀለም በሚባለው ኪታባቸው ላይ ኢዛ ለም ተዚድ ፊ ዱንያ ሸይኡን ወአንተ ዛኢዱን ፊሃ ይላሉ። ዱንያ ላይ መጥተህ አንዳች መልካም ነገርን መጨመር ካልቻልክ አንተ በዱንያ ላይ የመጣህ ጭማሪ ሸክም ነህ ይላሉ። ሸክም፣ ዋጋ የሌለው ሰው፣ በመኖሩ ምንም የማይጠቅም ሰው። ሙእሚን ግን ጨማሪ እንጂ ተጨማሪ አይደለም። ሙእሚን ግን መልካም ነገርን አምጪ እንጂ ሸክም አይደለም። ይህንን ታሳቢ በማድረግ ኃላፊነታችንን በመወጣት ግዴታችን ላይ በመገኘት መስራት የሚገባንን ስራ በመስራት ዛሬ ላይ ጥሩ ነገራችንን ጥለን ለነገ እንድናስተላልፍ ነው አደራ የምንለው። እህት ወንድሞች፣ እንደዚህ አይነት እድሎቻችንን በመጠቀም ራሳችንን በማየት እኛ የት ላይ ነን ያለ ነው። አላህ ምን አይነት ቦታ ላይ ቁመን እንዲያየን ነው የምንፈልገው? ራሳችንን እንጠይቅ። በምን አይነት ቦታ ላይ ሆነው ነው ነቢዩ ሰለላሁ ዐለይሂ ወሰለም ጋር ነገ የምንገናኘው? ምን አይነት ስራ ይዘን ነው የምንቀርበው የሚለው ነገር ካሳሰበን፣ አውለውያችን ቅድሚያ የምንሰጠው ጉዳያችን ይሄ ዲን ይሆናል። የምናስብለት፣ የምንጨነቅለት፣ የምንሰራለት፣ የምንኖርለት፣ በመኖራችን የምንጨምርበት፣ ለሌሎች የምንጠቅምበት መስመር ነውና ይሄን ዲን በመረዳት ግዴታችን ላይ በመገኘት ኃላፊነታችንን በመወጣት ወደ ተሻለ ደረጃ ለመሸጋገር፣ ለዚህ ደግሞ እንደ ወንድም እንደ እህት እጅ ለእጅ ተያይዘን በኸይር ተመካክረን ደካማ ጎናችንን ተራርመን አንዱ ጥፋቱን ሌላውን አርሞ ወደ ተሻለ ደረጃ ለመምጣት መመካከር፣ መሰባሰብ፣ መገናኘት እስላማዊ ግዴታ ያደረገው አላህ ጀማዓ ለዚህ ፈለገው። በመገናኘታችን ራሳችንን እንድናይ፣ በሌሎች እንድንመከር፣ ጥፋታችን ላይ እንድንቆም፣ ለተሻለ ነገ ማንነት እንድንዘጋጅ እድሉ እንድናገኝ፣ ከእኛ ደካሞቹ ወደ ተሻሉ ሷሊዎችና አሊሞች ጋር ቀርበን የተሻለ ነገር እንድንወስድ እንድናገኝ ማለት ነው። እነዚህ መድረኮች ይህንን እድል እንደሚፈጥሩ ተስፋ አደርጋለሁ። በመገናኘታችን ብዙ ነገር እንደምንጠቃቀም፣ የተሻለ ነገር ለመስራት እንደምናስብና ስብስባችንን አላህ የተሻለ በረካ እንደሚጨምርለትም አምናለሁ። ይዘን ዛሬ እዚህ እናንተ ጋር በመገኘታችን ምናልባት የመጀመሪያ መክፈቻው ፕሮግራም ላይ በመገናኘታችን ደስ ብሎናል። ነገና ከነገ ወዲያ የበለጠ ከዑለሞቻችን ብዙ ነገር እንደምንወስድ ተስፋ እናደርጋለን። ኢንሻአላህ ዲናችን ይሄን ያክል ቁጥር ሰው ያለው አይደለም ቀርቶ ትናንት ጥቂቶች ታሪክን ቀይረዋል። እንደ መጨረሻ በእስልምና ታሪክ ላይ ታውቃላችሁ፣ እስልምና ከቁጥር በላይ ልብን አስቀድሟል፣ ከቁጥር በላይ ኢማንን አስቀድሟል። በታሪኩ እስልምና በቁጥር አይደለም የበላይ ሆኖ የነበረው የበላይነትን ማረጋገጥ የቻለው። በድር ላይ የነበረውን ቁጥር አስታውሱ። 315 የማይሞሉ ሰሃባዎች ከአንድ ሺህ በላይ የሆኑ ከሃዲያኖች ጋር ገጥመው ነው ድል ያደረጉት። ኡሁድ ጦርነትም ላይ ብትመለከቱት ቁጥራቸው ተመጣጣኝ አልነበረም። የኸይበር ዘመቻ ላይ ሺህ ምናምን ሙስሊሞች ናቸው ከአስር ሺህ ከሃዲያኖች ጋር ተጋጥመው ውጤታማ የሆኑት። የሙዕታ ዘመቻ ላይ 3000 ሙስሊሞች ናቸው ከ200 ከሃዲያኖች ጋር የገጠሙት ድል ያደረጉት። ጉዳይ የቁጥር ጉዳይ አይደለም፣ የኢማን ጉዳይ ነው። ያመኑ ሰዎች ሁልጊዜ አላህን በትክክል የተረዱ ዲናቸውን የተገነዘቡና ኃላፊነታቸውን ለመወጣት የወሰኑ ሰዎች ዲኑን ለመርዳት ግዴታቸው ላይ ለመገኘት
እስልምና ወደ ተሻለ ደረጃ ለማሸጋገር የቁጥር ብዛት አይደለም ብዙ ታሪክን መቀየር የሚችል ማህበረሰብ አካል እንደሆነ እናምናለን። እዚህ ቦታ ላይ የሰራችኋቸውና የሰራችሁ ተግባር የናንተ ማንነት መገለጫ ነው። ብዙ ነገር ግን መስራት እንችላለን። ኡስታችን ላይ ስሜት ካለ ዲኑንም መርዳት ለዲኑም የተሻለ ነገር ማበርከት እንችላለን። አላህ ያን ከሚሰሩ ሰዎች አላህ ያድርገን። በመገናኘታችን ደስ ብሎናል። አላህ እዚህ እንደተሰባሰብነው ፊዚል አርሽ الرحማን በአላህ አርሽ ስር ይሰብስበን ፊዙምረት الحبيب المصطفى صلى الله عليه وسلم በነብዩ ሰለላሁ ዐለይሂ ወሰለም ሸፋዓና ዙሪያ ላይ ከሚሰባሰቡ ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።